ሰላም የተከበራችሁ የብርቅርቅ ታትረክ አድማጮች፣ ስለ ክፍል 58 ጥቂት ላስታውሳችሁና ወደ ዛሬው ትረካችን ወደ ክፍል 59 እንሄዳለን። ቻፕማን ሚጋንን አግኝቷታል። ስለ እህቶቿም ማወቅ ያለባትን ነገር አሳውቋታል። እንዲሁም አሌክሳንድራ በዘሩ ለሚኩራራው ለባሏ የጉዲፈቻ ልጅ መሆኗን ነግረዋለች። ሄንሪም ማመን ተስኖታል። ቀጣዩን ክፍል አብረን እንከታተለው። ብርቅርቅታ ደራሲ ዳንኤል አስቲል፣ ተርጓሚ አቢ ደምሴ። ክፍል 59 ቀጥሎ ይቀርብላችኋል። አንድ የአባቴ ጓደኛ የሆነ ሰው እኔን ለማርጋሬት የመጀመሪያ ባል ለጆርጅ ጎርሃም በጉዲፈቻ ልጅነት ሰጠኝ። ያን ጊዜ አራት ዓመቴን ጨርሼ አምስተኛ ዓመቴን መያዜ ነበር። ለዚህም ነው ወላጅ አባቴና እናቴን ልረሳቸው የቻልኩት። ጎርሃም የተባለውም ሰው ከስድስት ወራት በኋላ በመሞቱ እርሱንም እረስቸዋለሁ። እናቴም ማለቴ ማርጋሬት ባሏ ከሞተ በኋላ በአሜሪካ ለመቆየት ባለመፈለጓ ወደ ፈረንሳይ ይዛኝ መጣች። ከዛም ከኮምት ዲቦርን ጋር ለመጋባት በቃ። እኔም እውነተኛ ወላጆቼ መስለውኝ አደኩ። ከዛም ካንተ ጋር ለመገናኘት በቃ አለችና ፈገግ ለማለት ሞከረች። ሄንሪ በአጸፋው ፈገግታ ላሳያትም በዛው ንዴት በተሞላበት ንግግሩ እንዴት ያለ ጣፋጭ ታሪክ ነገርሽኝ ባክሽ። ለዚህ ያህል ዘመን እውነቱን ደብቃችሁ በነፍሴ ስትጫወቱብኝ ኖሯላ። አንቺ እንኳን ስለማላስታውሰው ልነግር አልቻልኩም ብትይኝ፣ ይህችስ እናትሽ ለምን ሳትነግረኝ ቀረች? ያስ እንዳባት ሆኖ አንቺን የዳረልኝ ኮምት ዲቦር እንዳላችሁ አታላዮች ኖራችኋል። በዚህም ክስ ልመሰርትባችሁ እንደምችል አታውቁ? ወይኔ ሄንሪ፣ ለፍቼ መና መቅለቴ አለ በቁጭት። ምኑ ነው የቀረብህ? ልጆች ወልጄ ይላለሁ። እነርሱን በማግኘትህ ማዝናል ማለት ነው ስትል፣ ያው የተለመደ እንባዋ በጉንጮቿ እየወረደ በለበሰችው ቢጫ የሐር ቀሚስ ላይ ጠብ ጠብ ይል ጀመር። ሄንሪ ሁኔታዋን ቢያየውም እንኳን ቅንጣት ያህል አላዘነላትም። አዋርደሽኛል፣ የሰው መሳቂያ መሳለቂያ ሆኛለሁ። የሚገርመው ደግሞ ይህ እኮ አድራጎትሽ አነሰና ወደ ኒውዮርክ ካልሄድኩ ብለሽ ታታክሪኛለሽ። ኒውዮርክ የምትሄጂው በወላጆችሽ መቃብር ላይ የአበባ ጉንጉን ለማስቀመጥ ነው አላት፣ የጥላቻ አመለካከቱን ሳይቀይር። እኔ እንኳን የምሄደው ለየት ላለ ጉዳይ ነው። እኔም በጉዲፈቻ ልጅነት ለማርጋሬት የሰጠኝ የአባቴ ጓደኛ የሆነ ሰው ለመሞት እየተቃረበ ነው። እኔንም ሆነ እህቶቼን ለማግኘት ሲያፈላልግ ወራቶች አልፈዋል። ከመሞቱ በፊት እህትማማቾቹን እንደተለያየን እንዳንቀር ሊያገናኘን እቅድ አለው። እንድንለያይ በማድረጉ በመጨረሻ ላይ የተጸጸተ ይመስለኛል። እኔ እንኳን በጣም እድለኛ ነኝ ለማለት እችላለሁ። አንደኛዋ እህታችን ግን እንደኔ አልታደለችም ነበር አለች አሌክሳንድራ። እና ምን ሆነች? በኒውዮርክ አውራ ጎዳናዎች ላይ ወንድ ፍለጋ የምትዟዟር ሴተኛ ዳሪ? ምን አልኩህና ነው የእኔ አምላክ! የኮምት ዲቦርን ልጅ ናት የምላት ሚስቴ በደቂቃዎች ውስጥ የወታደር ልጅ፣ በጦርነት ወቅት የተገኘች ሴት ልጅ፣ የነፍሰ ገዳይ ልጅ፣ ሕይወቱን በገዛ እጁ ያሳለፈ ሰው ልጅ! ምኑ ቅጡ፣ ምኑ ቅጡ! ገና ሌላም ይጨመርበት ይሆናል። ታዲያ አንቺን ለመሰልሽው ሴት ወይዘሮ ወደ ኒውዮርክ ሄደሽ ከእህቶችሽ ጋር እንድትገናኝ እንድፈቅድልሽ ትጠይቅኛለሽ ሲል በምጸት ተናገራትና ጥቂት እንደማሰብ ካለ በኋላ፣ እንደውም ይህ ሁሉ ታንኮል የተቀነባበረው በዛች በእናትሽ ሳይሆን አይቀርም። ለአባታችሁ ጓደኛ ሐሳብ የቀረበችለት እርሷ መሆን አለባት። ምን ያህል እንደምትጠላኝ ስለማወቅ የኔን ትዳር ለማደፍረስ፣ ጥሩ ኑሮዬን ለማፍረስ ያደረገችው መሆን አለበት። ለዚህም በደሏ ደግሞ አጸፋውን ባልመልስላት እኔ ሄንሪ አይደለሁም ሲል ደነፋ። አትሳሳት ሄንሪ፣ እናቴን በዚህ ጉዳይ ውስጥ አታስገባት።
እንደ እውነቱ ከሆነ ካንተ የበለጠ ነው እርሷን በዚህ እውነተኛ ወላጆቼ ጉዳይ የተናደደችው። እርሷን እንጂ ሌላ እናት እንደነበረኝ እንዳውቅ አትፈልግም ነበር። ሌላው ስህተትህ ደግሞ ሄንሪ፣ የእኔ እህት በኒውዮርክ ጎዳናዎች ላይ ወንድ ለመፈለግ የምትዟዟር ጋለሞት አይደለችም ስትል መለሰችለት። ታዲያ ምን ትሆን ሲል በንቀት አነጋገር አቋረጣት። በኒውዮርክ ከተማ ውስጥ የሚገኝ አንድ ውቅ ዜና አገልግሎት ድርጅት ውስጥ ዋና ስራ አስኪያጅ ናት። እርግጥ በልጅነት ጊዜዋ እንደኔ አልተመቻትም ነበር። ትንሿ እህቴ ደግሞ በሕክምና የዶክትሬት ዲግሪ አላት። ወላጆቼም ቢሆኑ አንተ እንዳንቋሸሽካቸው ሳይሆን በመላው አሜሪካ የታወቁ ሰዎች ነበሩ። ስለዚህ ሄንሪ፣ ወደድክም ጠላህም እህቶቼም ማየት አለብኝ። እንዳውቃቸው እንዳውቁኝ እፈልጋለሁ። የአንተ ሚስት መሆን አንድ ራሱን የቻለ ነገር ነው፣ ከእህቶቼ ጋር መገናኘት ደግሞ ሌላ አለችው ምርር ባለ አነጋገር። እንደ ገባኝ እመቤቴ፣ በአሁኑ በእኔ ባልነት ያለሽ እምነት መቦርቦር ጀምረዋል ማለት ነው ሲል በማሾፍ ተናገራትና ወዲያውኑ ኮስተርተር በማለት ግን አሌክሳንድራ፣ ለምንድን ነው ሕይወቴ ልታጨልም የምትፈልጊው? ይህ ታሪክ ቢሰማ ከዘመዶቼ ተቆራርጬ እንደምቀር አታውቂም? በፖለቲካው ዓለም ውስጥ ልጫወተው ያቀድኩት ሚና እንደሚሰነካከልብኝ ሳትረጂ ቀርተሽ ነው? ሌላው ይቅር፣ እስቲ በልጆቻችን ላይ የሚያስከትለውን ጉዳት እንኳን እዩ። ወንድ አያታቸው ሴት አያታቸውን እንደገደለና የራሱንም ሕይወት እንዳጠፋ ሲያውቁ ምን ያህል የአሁኑን አስተሳሰባቸውን ይበክለዋል ብሎ ፍጹም የዛለ ሰውነቱን ከአልጋው ላይ አሳርፎ ራሱን በሁለት እጆቹ ያዘና አሁንም ቢሆን ለማመን የሚያስቸግር ታሪክ አለ እንዳቀረቀረ። እንዳልከው ለእኔም ቢሆን ለማመን ከብዶኝ ነበር። ታሪኩ ቢሰማ ስትል ስላደረብ ጥርጣሬ ግን እኛ ሆነ ብለን ካላወራን ሌላ አንድም ሰው ሊያውቀው አይችልም። እኔና እህቶቼ የምንገናኘው በሚስጥር ነው። ልጆቻችንም ቢሆኑ ወደ ኒውዮርክ የሚሄዱት ለሽርሽር ነው የመሰላቸው። እኔም ወደ ኮኔክቲክት ስሄድ ከአያታቸው ጋር ኒውዮርክ ይጠብቁኛል አለች አሌክሳንድራ። ለምን ሕፃናቱን ይዘሻቸው ለመሄድ እንደፈለግሽ አልገባኝም። ምን ያደርጋሉ ሲል ጠየቃት። የእነርሱ ከአጠገቢያ ለመለየት ብርታት ይሰጠኛል ብላ ትንሽ አሰብ አደረገችና እሺ አትለኝም እንጂ አንተማ ፈቃድ ሆኖ አብረን ብንሄድ ደስታውን አልችለውም ነበር። ለሰላሳ ዓመት የተለያየኋቸው እህቶቼ ለመጀመሪያ ጊዜ መገናኘት ማለት ቀላል ነገር አይደለም። አየህ፣ ድሮ በጣም ወዳቸው ነበር ስትል ያልተጠበቀ ጥያቄ አቀረበችለት። እኔ አብሬሽ ልሄድ ቀርቶ አንቺም እንድትሄጂ አልፈልግም። አሁንም ቢሆን እንዳትሄጂ አስጠነቅቅሻለሁ። እህቶቼ የምታያቸው ሴቶች እንዳንቺ የተከበሩ መቤቶች አይደሉም። ስለዚህ በልመና ጭምር አትሄጂ ነው የምልሽ አላት ሄንሪ። ከዚህ በላይ አሌክሳንድራ ልትለማመጠው አልፈለገችም። ወደ ኒውዮርክ ለመሄድ ቆርጣለች። እነኛንም እህቶቿን አግኝታ ለማየት ብቻ ሳይሆን ልትነካቸው፣ ልታቅፋቸው፣ ልታፈቅራቸውም ትችል ይሆናል። አዝናለሁ ሄንሪ፣ ለመሄድ ቆርጫለሁ። ይህ ደግሞ በትዳራችን ላይ ችግር ያስከትላል ብዬ አልገምትም አለችና ወደ ተቀመጠበት ሄድ በማለት አንገቱን ልታቅፈው ሞከረች። ሄንሪ ግን አላስቀረባትም ነበር። በሩቁ እጆቿን በእጁ ገፈተረና ከዛሬ ጀምሮ የኔና ያንቺ ነገር አከተመለት ሲል ተናገራት። በጣም ነው የማዝነው ሄንሪ፣ የእኔ እህቶቼን ማግኘት ለዚህ የሚያደርሰን ከሆነ በድጋሚ ሐዘኔታዬን እገልጽልሃለሁ። እኔ ግን ነገ ወደ ፓሪስ ከተመለስኩ በኋላ ከነገ ወዲያ ወደ ኒውዮርክ በራሪ ነኝ አለችው። ከእርሱ ጋር መቆራረጧ እየታያት ለቅሶ ጀምራ
በመነፋረቅ ላይ ለነበረችው አሌክሳንድራ ሌላ ተጨማሪ ቃል ሳይናገራት ከተቀመጠበት ተነስቶ በሩን ከፍቶ ወጣ። የመስከረም አንዱ ቀጠሮ ከመድረሱ ከሶስት ቀናት በፊት ነበር ቻፕማን ሂላሪን ለማነጋገር ወደ ቢሮዋ የሄደው። እንደ በፊቱም በልዩ ዘዴ ያገኘውን መታወቂያ ደብተር ለዘበኞቹ በማሳየት ያለ ችግር ወደ ህንፃው ገባ። ከዛም የሂላሪ ቢሮ ወደ ነበረበት ፎቅ ወጣ። ልክ ቀደም ሲል እንደሚተዋወቅ ሰው ለልዩ ጸሐፊዋ ማራኪ ፈገግታውን በማሳየት የሂላሪን መኖር አለመኖር ጠየቃት። ከጥቂት ደቂቃዎች በኋላ ወደ ውጭ የሚሄዱበት ጉዳይ አለ። እንዳለችው ቻፕማን ማንነቱን እስከምትጠይቀው እንኳን ጊዜ አላጠፋም። በጎኑ አልፎ ወደ ሂላሪ ቢሮ ገባ። ልዩ ጸሐፊዋ ግራ ተጋባች። የዛን ድርጅት ሰራተኛ ባይሆንም ሂላሪን በቅርብ የሚያውቃት ሰው መሆን አለበት ስትል ገመተች። መልኩ፣ ቁመናው፣ አለባበሱ ጭምር ያማረ ነበር። ስለ ሂላሪ የግል ሕይወት አንድም ሰው እንደዛ ነው ብሎ ለመናገር ባይችልም በሚስጥር ሊኖራት ከሚችሉ ወዳጆቿ መካከል አንዱ ሊሆን ይችላል ስትልም አሰበች። ቻፕማን ድምፁን ሳያሰማ የቢሮውን በር ከኋላው ከዘጋ በኋላ አቀርቅራ ትጽፍ ከነበረችው ሂላሪ ፊት ለፊት ለጥቂት ጊዜ ቆመ። ቀና ብላ ስታየውም እንደ መደንገጥ አለች። ምን ነበር? ስትል ጠየቀችው። አይታው የማታውቀው ፊት ነው። ግን ወደ እርሷ ቢሮ ደግሞ ለተለያየ የሥራ ጉዳይ የሚመላለሱ ሰዎች ብዙ ናቸው። አመጣጣቸው በቆጠሮ ሲሆን አስተያየታቸውም አሁን ከፊቷ እንደ ቆመው ሰው አልነበረም። ለብዙ ጊዜ እንደሚያውቃት አይነት በሐዘኔታ አመለካከት ሲያያት ቆየ። ወደ እርሷም ጠጋ ሲል እርዳታ ለመጠየቅ የስልኩን መነጋገሪያ ለማንሳት እጇን ቀስ ብላ ሰደደች። ለእርሷም ቢሆን ያን ልብ የሚሰልብ ፈገግታ ሲያሳያት ወዲያውኑ ሐሳቧን ቀየረች። እንደ ጸሐፊዋም እርሷም በአይለ ህሊናዋ ከግምት ውስጥ አስገባችው። ቆንጆ ነው፣ አመለካከቱ የምሁር ነው፣ አለባበሱም እንከን አይወጣለትም። ግን ወደ እርሷ ቢሮ የሚመጣው አንድም ምክንያት አስባ ለማግኘት ምን ነበር? ስትል ጠየቀችው። አይታው የማታውቀው ፊት ነው። ግን ወደ እርሷ ቢሮ ደግሞ ለተለያየ የሥራ ጉዳይ የሚመላለሱ ሰዎች ብዙ ናቸው። አመጣጣቸው በቀጠሮ ሲሆን አስተያየታቸውም አሁን ከፊቷ እንደ ቆመው ሰው አልነበረም። ለብዙ ጊዜ እንደሚያውቃት አይነት በሐዘን አመለካከት ሲያያት ቆየ። ወደ እርሷም ጠጋ ሲል እርዳታ ለመጠየቅ የስልኩን መነጋገሪያ ለማንሳት እጇን ቀስ ብላ ሰደደች። ለእርሷም ቢሆን ያን ልብ የሚሰልብ ፈገግታ ሲያሳያት ወዲያውኑ ሐሳቧን ቀየረች። እንደ ጸሐፊዋም እርሷም በአይነ ህሊናዋ ከግምት ውስጥ አስገባችው። ቆንጆ ነው፣ አመለካከቱም የምሁር ነው፣ አለባበሱም እንከን አይወጣለትም። ግን ወደ እርሷ ቢሮ የሚያመጣው አንድም ምክንያት አስባ ለማግኘት አልቻለችም። እመቤት ሂላሪ ሲል ስሟን ረጋ ባለ ድምፁ በቅድሚያ ጠራ። እርሱ የሚፈልጋት ሂላሪ ለመሆኗ አሁን የሚያጠራጥረው ነገር አልነበረም። ከከባድ ሥራ ላይ ስላቋረጥኩሽ ይቅርታ ጠይቃለሁ። ለጥቂት ደቂቃዎች እንዳነጋግርሽ ብትፈቅጂልኝ አለና ቀረብ አላት። ሁኔታው ስላላማራት ሌላ ነገር ቢመጣ ራሷን ለማዘጋጀት ቀስ ብላ የጠረጴዛውን ጠርዝ ተደግፋ ተነሳች። ከዛም በአረንጓዴ ትላልቅ አይኖቿ እንደ በረዶ በቀዘቀዘ አመለካከት እያየችው አሁን ከቢሮ ልወጣ ነው፣ ስለዚህ ከልዩ ጸሐፌ ቀጠሮ ይዘ ነገ ልታነጋግረኝ ትችላለህ። ለመሆኑ በየትኛው መምሪያ ውስጥ ነው የምትሰራው?
ስትል ጠየቀችው። ቻፕማን ቶሎ መለኛ መሆን ነበረበት። አለበለዚያ ወዲያውኑ ዘበኞች አስጠርታ ከቢሮዋ እንደምታባረረው ያውቃል። ስለዚህ በጣም አሰቃቂ የሆነ አቀራረብ መረጠ። የመጣሁት ስለ ሚጋንና አሌክሳንድራ ላነጋግርሽ ነበር አለና በጭካኔ የወረወራቸው ቃላት ያሳደሩባትን ስሜት ለማወቅ በአይኑ ተከታተላት። በሰላ ጩቤ በጥልቀት የተወጋ ሰው ወይም በጥይት የተመታ ሰው ወዲያውኑ ደም እንደማይፈሰው ሁሉ ሂላሪም ለመጀመሪያ ጊዜ ምንም ለውጥ አልታየባትም ነበር። እህቶችሽ ሊያዩሽ ይፈልጋሉ ሲል ቻፕማን አከለበት። ለመሆኑ አንተ ማነህ? አለችና አሁን በግልጽ በሚታየው በሚንቀጠቀጠው እጇ ስልኩን ለማንሳት ሞከረች። ግን ቻፕማን ፈጠን ብሎ መነጋገሪያውን እንዳታነሰው ወደ ታች ተጭኖ ያዘባት። እባክሽን 5 ደቂቃ ብቻ ስጪኝ። ታሪኩ ረጅም እንደሆነና በጣም እንደሚያሳዝንሽ ባውቅም በተቻለኝ መጠን አሳጥረዋለሁ አላት ቻፕማን። ያን ጊዜ ሰውየው ከአሁን በፊት ስልክ ደውሎላት የነበረው እንደሆነ አስታወሰችና ንዴቷ ብልጭ ብሎባት ላያቸው አልፈልግም ስትል ጮኸችበት። እነርሱ ግን ሊያዩሽ ይፈልጋሉ። ሁለቱም እህቶችሽ አሌክሳንድራ ከፈረንሳይ ድረስ ነው ተጉዛ የምትመጣው፣ ሚጋን ደግሞ ከኬንታኪ አለ ቻፕማን። የእህቶቿን ስም በጠራ ቁጥር የሰውነቷን መሸማቀቅ በአይኖቿ ላይ የሚያንዣብበውን ጥልቅ ሐዘን አጤነ። የእርሱም ሆድ ተንቦጫቦጨ። ያ ውሻ ሽማግሌ እርሱ ነው የላከ አይደለም? ግን ለምን? አለች በአረንጓዴ አይኖቿ ትኩር ብላ እያየችው። መሞቻው በመቃረቡ ነው አለ ቻፕማን። ደስታውን አልችለውም ስትል መለሰችለት። ምናልባት ባደረሰባችሁ በደል ተጸጽቶ ይሆናል። ስለዚህም 3ታችሁን በዚህ ሳምንት መጨረሻ ላይ ኮኔክቲክት ግዛት ውስጥ ባለው መኖሪያ ቤቱ ሊያገናኛችሁ ሐሳብ አለው። 3ታችሁን ለማግኘት ወራት ፈጅቶበታል። አህያ በለው ስትል አንቋረጠችውና ዳግመኛ ሊያታልለኝ አይችልም። ከሀያ ዓመታት በፊት እህቶቼን የት እንዳደረሳቸው ጠይቄው ምንም የሚያውቀው ነገር እንደሌለ ነግሮኛል። ይህ እንግዲህ የሚያሳየው ስለ አንዳችንም ደህንነት አለማሰቡን ነው። ታዲያ ዛሬ እንዴት ተደርጎኛል ለማግኘት ይችላል? ምናልባት አንተ ትሆን አፈላልጋ ያገኘን ብላ ጠየቀችው። ቻፕማን ራሱን ጎንበስ በማድረግ ብቻ መለሰላት። እርሷንም ሆነ እህቶቿን ለማግኘት በመቻሉ ልትጠላው ወይም ልትወደው ትችላለች። ግን ያለፈና የተረሳ ነገር ቀስቅሶ ስሜቷን እንደ ጎዳው ይታወቀዋል። ፓተርሰንን ለመጨረሻ ጊዜ ካነጋገረችው በኋላ እህቶቼን አገኛቸዋለሁ የሚል ተስፋ ዕለት ከዕለት እየመነመነ ሄዷል። ላለፉት 10 ዓመታትም ትዝታቸው ጨርሶ ከህሊናዋ ተፍቆ ነበር። ሂላሪ የራሷ ብቻ የምታፈቅረው አንድም ሰው የላትም። ራሷን በሥራ በመጥመዷ ነበር እነኛን አስከፊ የብቸኝነት ዓመታት ልታሳልፋቸው የቻለችው። አንድ ዓላማ ብቻ ነበራት፣ የዛ የዜና አገልግሎት ድርጅት ዋና ሥራ አስኪያጅ መሆን። ከዛም ማዕረግ ደርሳለች። ማን እንደሆን ክባላቅም ለዛ ለላከ ሰው እጅግ ዘግይታል ስትል ንገረው አለች የፓተርሰንን ስም መጥራቱ እየቀፈፋት። እኔ እንኳን ቻፕማን ጆን ቻፕማን ነው የምባለው ሲል መለሰላት። ጥሩ ሚስተር ቻፕማን፣ በ20 ዓመት ዘግይተሃል በለው። የለም 30 አድርገው እንጂ አለች ምሬቷ ሳይቀንስ። ቻፕማን ሂላሪን ልብ ብሎ አያት።
በአንዳንድ መንገድ በእድሜዋ ወጣት ትመስላለች። በሌላ በኩል ደግሞ ካለእድሜዋ ሐሳብ የበዛባት ትመስል ነበር። በተለይም ካይኖቿ ውስጥ የሚነበበው የሐዘን ጥልቀት በዘመን ሊቆጠር የሚችል አልነበረ። ውድ አድማጮቼ ክፍል 59ን በዚሁ ጨረስኩ። በክፍል 60 ከምንገናኝ ሰላም ቆዩኝ።